ሰላም ጤና ይስጥልኝ ወድና የተከበራችሁ ስሪቲዩብ አርማዎቻችን ለዛሬ ይዤላችሁ የቀረብኩት የእርጂና ምልክቶችን የምትከላከሉበትን ዘዴ ይሆናል። አንዳንዶቻችሁ ገና በአስራዎቹ እድሜ ክልል ያላችሁ ባዮቹ የምትመስሉ አላችሁ። ባዮቹ እድሜ ክልል ያላችሁ ደግሞ የ30ዎቹን አጋማሽ የምትመስሉም አላችሁ። በዚህ ቪዲዮ 50 አመት ሆኗችሁ የ30 አመት የምትመስሉበትን ወይንም የ30ዎቹን እድሜ ክልል ያላችሁ የ20ዎቹን የምትመስሉበትን 18 ዘዴዎች የምጠቁማችሁ ይሆናል። ክብራን ሶሊቲዩብ አርማዎቻችን ወደ መረጃው ከማለፍ በፊት ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ የደውል ምልክቱ እንድትጫኑ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። 18ኛ እርድ። እርድ የጸረ እብጠት ባህሪ ይዟል። ያረጀ ቆዳን ቀራርፎ ያስወግዳል። እርድን ለዘመናት ህንድና ቻይና የተለያዩ በሽቶችን ለመከላከል ወይንም ለማከም ሲጠቀሙበት ኖረዋል። ከምንም በላይ እርድ የፊት ቆዳን ውበት በመጠበቅና እርጅናን ወግድ በማለት ይታወቃል። እንደሚከተለው አድርጋችሁ መጠቀም ትችላላችሁ። እርድ፣ እርጎና ማርን ሶስቱን በአንድነት ማዋሃድና መቀባት። ከዛም ከ10 እስከ 15 ደቂቃ በመጠበቅ መለቃለቅ። እርጎም የእርጅና ምልክትን ለመከላከል አሪፍ አማራጭ ነው። ስለዚህ እርጎ ብቻውንም መጠቀም ይቻላል። 17ኛ ቀይ ቃሪያ ተመገቡ። ቀይ ቃሪያ በሚገርም ሁኔታ የአንቲኦክሲዳንት ምንጭ ነው፣ እንዲሁም በቫይታሚን ሲ የበለጸገ ነው። ቃሪያ ደማቅ ቀይ፣ ቢጫ ወይንም ብርቱካናማ እንዲሆን ያስቻለው በያዘው ካሮቲኖይድስ አማካኝነት ነው። የጸረ ብግነት ባህሪም ይዟል። ቃሪያ የወጣት ቆዳ አቋምና ቆዳ እንዲኖራችሁ ያደርጋል። በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ያጠናክራል። 16ኛ ፓፓያ። ፓፓያ በአንቲኦክሲዳንት በቫይታሚንና በማዕድናት የበለጸገ ነው። በዚህም ለቆዳ መለጠጥ ይጠቅማል። ከግንባራችሁ ላይ መስመር ያስወግዳል። መላው የቆዳ መጨማደድን ያስቀራል። ፓፓያ በቫይታሚን ኤ፣ ቢ፣ ሲ፣ ኢ እና ኬ የበለጸገ ነው። ከማዕድናት ደግሞ ካልሲየም፣ ፖታሲየም፣ ማግኒዚየም እና ፎስፈረስን ይዟል። በፓፓያ ውስጥ የሚገኙ አንቲኦክሲዳንቶች ለእርጅና መንስኤ የሚሆኑትን ፍሪ ራዲካሎች ይዋጋሉ። በተለይም ፓፓይን የሚሰኝ ኢንዛይም የያዘ ሲሆን ለእርጅና መንስኤ የሚሆኑትን የሰውነት መቆጣት ያስቀራል። እንዲሁም በዚህ ኢንዛይም አማካኝነት የሞቱ ሴሎችን በማስወገድ አዲስ ህብረ ህዋስ እንዲፈጠር ያደርጋል። እንደሚከተለው አድርጋችሁ ከመመገብ በተጨማሪ መቀባት ትችላላችሁ። ትንሽ የበሰለ ፓፓያ ላይ አንድ የሻይ ማንኪያ እርድ እና አንድ የምግብ ማንኪያ ወተት ጨምራችሁ ማዋሃድ። ከዛ ውህዱን መቀባት ትችላላችሁ። 15ኛ ስኳር ድንች ተመገቡ። ስኳር ድንች ቤታ ካሮቲን የሚሰኝ አንቲኦክሲዳንት ይዟል። ስትመገቡት ወደ ቫይታሚን ኤ ይቀየራል። ቫይታሚን ኤ የቆዳ ችግሮችን በማስቀረት የቆዳ ልስላሴን ይለግሳል። እንዲሁም የረገበውን በወጠር የወጣት ቆዳ እንዲኖራችሁ ያደርጋል። ይህ ጣፋጭ ምግብ ከቫይታሚን ኤ በተጨማሪ ቫይታሚን ሲ እና ቫይታሚን ኤንም ይዟል። ቫይታሚን ሲ ደግሞ ህብረ ህዋሳትን በአንድ ላይ ለማያያዝ ወይንም ኮላጅንን ለመፍጠር ይረዳል። እንዲሁም የቆዳ ልጅ ኢንፌክሽኖችን ይዋጋሉ። በፍሪ ራዲካሎች ምክንያት የሚከሰትን የቆዳ ችግር ያስቀራል። 14ኛ የወይራ ዘይት። የወይራ ዘይት የምድራችን ጤናማው ዘይት ወይንም ወርቃማው ዘይት በመባልም ይጠራል። በጤናማ ፋትና በጸረ ሙቀት አማቂ እንዲሁም በጸረ እብጠት የበለጸገ ነው። በዚህም ለእርጅና መከሰት መንስኤ የሚሆኑትን የፍሪ ራዲካሎች ክምችት ከሰውነታችን ውስጥ ጠራርጎ ያስወጣል። በተጨማሪም የወይራ ዘይት ስር የሰደዱ በሽቶችንም ይከላከላል። ለምሳሌ አይነት 2 የስኳር በሽታ፣ የልብ በሽታ፣ የአይምሮ ችግርና የተወሰኑ የካንሰር ዝርያዎችንም ይዋጋል። የወይራ ዘይት ቶኮፌሮል እና ቤታ ካሮቲን የሚሰኙ አንቲኦክሲዳንቶችን ይዟል። የወይራ ዘይትን ከሰላጣ ጋር ብትመገቡት የቆዳ እርጅናን በቀላሉ ማስቀረት ትችላላችሁ። የቆዳችሁን ልስላሴና ወዛማነት ለመጠበቅ መቀባትና መለቃለቅም ትችላላችሁ። 13ኛ ማር። ማር በሚደንቅ ሁኔታ ለቆዳ ጤንነት ተመራጭ ነው። የፊት ቆዳን የሚያበላሹትን ይከላከላል። ለምሳሌ ቡግርና ማዲያትን ይዋጋል። ጠባሳን ያጠፋል። በያዘው ጸረ ባክቴሪያ እና ጸረ ፈንገስ ባህሪ በፈንገስና በባክቴሪያ የሚመጡ ኢንፌክሽኖችን ይከላከላል። እንደሚከተለው ተጠቀሙት። ከትንሽ የቀረፋ ዱቄት ጋር ማሩን በማዋሃድ መቀባትና ከ8 እስከ 10 ደቂቃ
ጠብቃችሁ መለቃለቅ። ስትለቃለቁ ሞቅ ባለውሃ ወይንም ለስ ባለውሃ ቢሆን ይመከራል። ማር ጠባሳን ወይንም የጠቆረውንም ለማስወገድ ይረዳል። በተለይም በቡገር ምክንያት ፊታችሁ ለጠቆረ አሪፍ አማራጭ መሆን ይችላል። ማርን ከመቀባት በተጨማሪ ብትመገቡትም በሽታ የመከላከል አቅማችሁን ያጠናክራል። ልክ እንደ ስኳር ያሉ ማጣፈጫዎችን ከመጠቀም ይልቅ ማርን መጠቀም ይመከራል። 12ኛ ጥቁር ቸኮሌት። ጥቁር ቸኮሌት ለጤና እጅግ ጠቃሚ በሆነ ፖሊፌኖል አንቲኦክሲዳንት የበለጸገ ነው። በተለይም የልብ በሽታን፣ አይነት 2 የስኳር በሽታንና ሌሎች ስር የሰደዱ በሽቶችን የሚዋጋ ፍላቭኖይድ ይዟል። በተጨማሪም በያዘው ፍላቭኖይድስና ሌሎች አንቲኦክሲዳንቶች ለእርጅና መከሰት መንስኤ የሚሆኑትን የቆዳሌ ለውጦች ያዝገያል ወይንም ያስቀራል። የቆዳችሁን መለጠጥ ይጨምራል። በነገራችን ላይ ልብ ልትሉት የሚገባው ጥቁር ቸኮሌት ስትገዙ ወይንም ስትመገቡ ከ75% በላይ ካካዎ መያዝ ይኖርበታል። ከዛ በታች ሆነና ስኳርና ወተት የበዛበት ከሆነ ለጤና አይመከርም። 11ኛ ቲማቲም። ቲማቲም እጅግ እልፍ የሆኑ ጥቅሞችን ይሰጣል። ይህም የሆነው በያዘው ከፍተኛ የሆነ ላኮፔን በሚሰኝ አንቲኦክሲዳንት ነው። ላኮፔን ማለት የካሮቲኖይድ አይነት ሲሆን ለቲማቲም ቀይ መልክ እንዲይዝ የሚያደርገው ነው። የአንቲኦክሲዳንትነት ባህሪ ስላለው ስር የሰደዱ በሽቶችን በቀላሉ ይዋጋል። በሰዎች ቆዳ ላይ የተደረጉ ምርምሮች እንደሚጠቁሙት ቲማቲም በፀሐይ ጨረር ምክንያት የሚፈጠርን የቆዳ ችግር ያስቀራል። በተለይም ሴቶች በአንቲኦክሲዳንት የበለጸጉና ላኮፔን ያላቸው የአሳ ዘይት፣ ቫይታሚን ሲ እና ቫይታሚን ኤን ቢጠቀሙ የእርጅና ምልክቶቻቸውን በቀላሉ ማዘግየት ይችላሉ። በተለይም ቲማቲምን ከሚከተሉት ጋር አጣምራችሁ ብትጠቀሙት ግሩም ነው። ከወይራ ዘይትና ከአቮካዶ ጋር እኚህን አጣምራችሁ የምትጠቀሙ ከሆነ በቀላሉ ሰውነታችሁ ላኮፔንን መምጠጥ ይችላል። በሌላ በኩል ግማሽ የቲማቲም ውሃ ውስጥ አንድ የሻይ ማንኪያ እርድ ጨምራችሁ ማዋሃድ፣ ከዛም መቀባትም ትችላላችሁ። 10ኛ ተልባ። ተልባ ሊግኔን የሚሰኝ የፖሊፌኖል አይነት የሆነ አንቲኦክሲዳንት ይዟል። ይህ ንጥረ ነገር ስር የሰደዱ በሽቶችን ይከላከላል። ለምሳሌ የልብ በሽታና የጡት ካንሰርን፣ እንዲሁም አልፓሊኖሊክ አሲድ የሚሰኝ ኦሜጋ 3 ፋቲ አሲድን ይዟል። በኦሜጋ 3 ፋቲ አሲድ የበለጸጉ ምግቦችን መመገብ የቆዳን እርጥበቱን እንዲጠብቅና እንዲወጠር ያደርጋል። በሌላ በኩል የተልባ ዘይቱም የቆዳ ድርቀትን በመከላከል ለስላሳ እንዲሆን ያደርግላችኋል። 9ኛ ሮማን። ልክ እንደ ሌሎች ፍራፍሬ ሮማን በጠቃሚ ንጥረ ነገሮች የበለጸገ ነው። ለምሳሌ ለልብ ጤና ጠቃሚ የሆኑ ከፍተኛ ፋይበር፣ ፖታሲየም እና ቫይታሚን ኬን ይዟል። እንዲሁም በሚከተሉት አንቲኦክሲዳንቶች የበለጸገ ነው፤ ፍላቭኖይድስ፣ ታናኒንስ፣ ፌኖሊክ አሲድ እና ሊግኔን። በሮማን ውስጥ የሚገኝ አንቲኦክሲዳንት በፀሐይ ጨረር ምክንያት የሚፈጠርን የእርጅና ምልክት ይቀንሳል። የፊት ቆዳ ላይ የሚወጣን ጠቋቁር ነጠብጣብ ይከላከላል። ለኮላጅን መፈጠር ይረዳል። በሌላ በኩል ጥናቶች እንደሚያሳዩት ልክ እንደ ሮማን ጁስ ሁሉ የሮማን ፍሬውም እርጅናን በሚዋጋ ጠቃሚ ንጥረ ነገሮች የበለጸገ ነው። ስለዚህ ልክ እንደ ጁስ ሁሉ ፍሬውንም ልትመገቡት ይገባል። 8ኛ አረንጓዴ ሻይ። አረንጓዴ ሻይ በብዙዎች ተወዳጅና ጤናማው መጠጥ ስለሆነ ተፈላጊ ነው። በከፍተኛ ሁኔታ ፍሪ ራዲካሎችን ከሰውነት ውስጥ የሚያስወግድ አንቲኦክሲዳንት ይዟል። ፍሪ ራዲካሎች ያልተረጋጉ ውህዶች ሲሆኑ በተረፈ ምርቶች ሊፈጠሩ ይችላል። እንዲሁም በጭንቀት ከአካባቢ በሚለቀቁ ኬሚካል፣ በፀሐይ ጨረርና በሲጋራ ምክንያት ሊከሰቱና ሴሎቻችሁን ከጥቅም ውጪ ሊያደርጉባችሁ ይችላል። እኚህም ፍሪ ራዲካሎች ከሰውነታችሁ ውስጥ ማስወገድ ወይንም ማጽዳት የምትችሉት በአንቲኦክሲዳንት የበለጸጉ ልክ እንደ አረንጓዴ ሻይ ያሉትን በመጠቀም ነው። ታዲያ አረንጓዴ ሻይ በያዘው ፖሊፌኖል አንቲኦክሲዳንትና በሌሎች አንቲኦክሲዳንቶች አማካኝነት የልብ በሽታን ይከላከላል፣ የነርቭ ችግርን፣ የእርጅና ምልክቶችንና ስር የሰደዱ በሽቶችን ይዋጋል። በአረንጓዴ ሻይ ውስጥ የሚገኝ ፖሊፌኖል ለሰውነት ውስጥ ብቻ ሳይሆን ለውጫዊ አካላችሁም ወይንም ቆዳችሁም ጤና ይጠቅማል። በነገራችን ላይ በርካታ የመዋቢያ ግብዓቶችም የአረንጓዴ ሻይ ውጤትን ይዘዋል። ስለዚህ የቆዳ ላይ ችግሮች ካሉባችሁ የአረንጓዴ ሻይ የመዋቢያ ውጤቶችን ብትጠቀሙ ይመከራል። 7ኛ ቅባታማ አሳ። ቅባታማ አሳ በጠቃሚ ንጥረ ነገሮች የበለጸጉ ሲሆን የቆዳ ውበትንና ጤናን ይጠብቃሉ። እንዲሁም ኦሜጋ 3 ፋቲ አሲድን ይዘዋል።
በዚህም የልብ በሽታን የሰውነት መቆጣትን ወይንም እብጠትንና የመሳሰሉ የጤና እክሎችን ይከላከላሉ። ከምንም በላይ ግን ኦሜጋ 3 ፋቲ አሲድ የቆዳ ላይ እብጠትንና የቆዳ ችግርን ይቀርፋል። በተለይም የፊት ቆዳችሁ በፀሐይ ጨረር ለተበላሸ ወይንም ለተጎዳ አሪፍ መጠገኛ ይሆናል። እንዲሁም ቆዳችሁ የሚጨማደድ ወይንም መስመር የሚያወጣ ከሆነ ኮላጅን በመፍጠር ይወጥረዋል። ከቅባታማ ሳደረጆች ውስጥ ሳልሞን፣ ማክሬል፣ ቱና፣ ሄሪንግ እና የመሳሰሉትን መጥቀስ ይቻላል። እኚህ ከፍተኛ ፕሮቲን አላቸው፣ በተለይም ሳልሞን። በዚህም ኮላጅንን በመፍጠር የቆዳን መለጠጥ ይጨምራል፣ ጠንካራና ውጥር ያለ እንዲሆን ያደርግላችኋል። አሳ በከፍተኛ ሁኔታ የሴሌኒየም ማዕድን ይዟል። ይህ ማዕድን ደግሞ ዲኤንኤ ለማምረትና የተጎዳውን ቆዳ ልክ እንደ አዲስ ለመጠገን ይረዳል። በሰውነታችሁ ውስጥ በቂ የሴሌኒየም ማዕድን ካለ ልክ እንደ ማዲያት፣ ጭርትና የመሳሰሉት የቆዳ ችግሮች አያጠቋችሁም። ስድስተኛ፣ ለውዝ። አብዛኞቹ የለውዝ ዝርያዎች በቫይታሚን ኢ የበለጸጉ ናቸው። በተለይም አልመንድ ከፍተኛ ቫይታሚን ኢ የያዘ ሲሆን ለቆዳ እርጥበትና ለስላሴ ይለግሳል። በፀሐይ ጨረር እንዳይጎዳ ይከላከልላችኋል። የተጎዳ ቆዳን በአዲስ ይተካል። ልክ እንዳልመንድ ሁሉ ዋልኑትም የሚሰኘው ለቆዳ በጣም አሪፍ ነው። የኦሜጋ 3 ፋቲ አሲድ ምንጭ ሲሆን የቆዳ መቆጣትና ማበጥን ያስቀራል። ለህብረ ህዋሳት ጥንካሬ ይለግሳል። አንጸባራቂና ደስ የሚል እንዲሆን ያደርገዋል። አልሞንድን በቀን እስከ 4 መመገብ ይቻላል። ከአራት ፍሬ በላይ አልሞንድን መመገብ ብዙም አይመከርም። የዋልኑት ዘይትን ደግሞ መቀባት ትችላላችሁ። አምስተኛ፣ አቮካዶ። አቮካዶ በከፍተኛ ሁኔታ የጸረ እብጠት ባህሪ ይዟል። የቆዳ ለስላሴን ይለግሳል። በተጨማሪም በያዘው ከፍተኛ ጠቃሚ ንጥረ ነገሮች ቆዳን የሚያስረጁትን ይዋጋል። እንዲሁም አቮካዶ የሚከተሉትን ይዟል፦ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ፣ ቫይታሚን ኤ እና ቫይታሚን ኬ። በተጨማሪም ፖታሲየምን ይዟል። በያዘው ቫይታሚን ኤ የቆዳን እድገትና ጤንነት ይጨምራል። እድሜ ሲገፉ የሚመጣን የአይን ሞራ ግርዶሽ ይከላከላል ወይንም ያስቀራል። በዚህም ለእይታ እገዛ ያደርጋል። ለፀጉር እድገት ጠቃሚ ነው። ሴቶች ወደ ማረጥ ሲሄዱ የሚፈጠርን የአጥንት መለስለስ ያስቀራል። የጥርስ ጥንካሬን ይሰጣል። የልብ ጤናችሁን ይጠብቃል። ለደም ግፊት ተመራጭ ምግብ ነው። ጸረ ካንሰር ባህሪ ይዟል። በዋናነት ግን የቆዳ ካንሰርን ይከላከላል። አራተኛ፣ ስፒናች። ስፒናች በሚደንቅ ሁኔታ ውሃና አንቲኦክሲዳንት አለው። በዚህም ለሰውነታችን ኦክስጅን ይለግሳል። በሌላ በኩል ለቆዳ እጅግ ጠቃሚ የሆኑ የሚከተሉትን ቫይታሚኖችም ይሰጣል፦ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ እና ቫይታሚን ኬን። እንዲሁም በማግኒዚየም የበለጸገ ሲሆን እድሜ ሲገፉ የሚመጣን የአጥንት መሳሳት ይከላከላል። በሌላ በኩል አይረን እና ሉቲን ይዟል። በያዘው አይረን ማዕድን የደም ማነስን ይከላከላል። የደም ማነስ ያለባቸው ሰዎች ቆዳቸው ይገረጣል፣ ከንፈራቸው ይደራርቃል። በቀላሉ ስፒናችን በመመገብ ደማቸውን መሙላትና የእርጅና ምልክት የሆነውን የቆዳ መድረቅ ማስቀረት ይችላሉ። እንዲሁም ስፒናች በያዘው ቫይታሚን ሲ ህብረ ህዋሳትን በአንድ ላይ በማያያዝ የቆዳ መሸብሸብን ያስቀራል። በያዘው ሉቲን የአይን ጤናችሁን ይጠብቃል። ከእድሜ ጋር ተያይዞ የሚመጣን የማየት እክል ይቀርፋል። በያዘው ቫይታሚን ኬ ለሴሎች ውድመት መንስኤ የሚሆነን የሰውነት መቆጣት ይከላከላል። ሶስተኛ፣ ብሮኪል። ብሮኪል እጅግ ተወዳጅ ምግብ ሲሆን የጸረ እብጠት ባህሪ አለው። እንዲሁም ጸረ እርጅና የሆኑ በርካታ ንጥረ ነገሮችን ይዟል። በዋናነት የሚከተሉት በብሮኪል ውስጥ ይገኛሉ፦ ቫይታሚን ሲ፣ ቫይታሚን ኬ፣ ፋይበር፣ ፎሌት፣ ሉቲን፣ ካልሲየም እና አንቲኦክሲዳንቶች። ሰውነታችሁ ቫይታሚን ሲን በከፍተኛ ሁኔታ ይፈልጋል። ምክንያቱም ቫይታሚን ሲ በዋናነት ህብረ ህዋሳትን በአንድ ላይ ለማያያዝና የቆዳ ጤናን ለመጠበቅ ይረዳል። ለቆዳችሁ ጥንካሬን ይለግሳል። እንዲለጠጥም እንዲወጠርም ያደርጋል። ሁለተኛ፣ ብሉቤሪ። ብሉቤሪ በቫይታሚን ኤ እና በቫይታሚን ሲ የበለጸገ ነው። እንዲሁም እርጅናን በሩቁ የሚከላከል አንቶሳይኒን የሚሰኝ አንቲኦክሲዳንት ይዟል። ይህ ንጥረ ነገር ለእንጆሪው ደስ የሚል ደማቅ ቀለም እንዲይዝ ወይንም እንዲኖረው አስችሎታል። በያዘው ከፍተኛ የሆነ አንቲኦክሲዳንት በፀሐይ ጨረር፣ በጭንቀትና በአካባቢ ብክለቶች የሚመጣን የቆዳ መገርጀፍ ያስቀራል። ኮላጅን እንዳይጎዳ ያደርጋል። የጸረ እብጠት ባህሪ
ስላለው ስር የሰደደ የቆዳ መቆጣት ወይንም ማበጥ እንዳይከሰትባችሁ ይከላከልላችኋል። አንደኛውና የመጨረሻው አታክልቶችን ተመገቡ። አብዛኞቹ አታክልቶች ከፍተኛ የሆነ ንጥረ ነገርና ዝቅተኛ ካሎሪ ነው ያላቸው። እንዲሁም የልብ በሽታን የሚከላከሉ፣ የአይን ጤናን የሚጠብቁና የተወሰኑ የካንሰር ዘርዮችን የሚዋጉ ናቸው። አብዛኞቹ አታክልቶች በከፍተኛ ሁኔታ በካሮቲኖይድ የበለጸጉ ናቸው። ለምሳሌ ልክ እንደ ቤታ ካሮቲንና ላኮፔን ያሉትን ይዘዋል። የተወሰኑ ጥናቶች እንደሚያሳዩት በካሮቲኖይድ የበለጸጉ ምግቦች የቆዳ ማርጀትን፣ መድረቅንና መሰል በፀሐይ ጨረር የሚመጡ ችግሮችን ወይንም የቆዳ እክሎችን ይከላከላል። የሚከተሉ በቤታ ካሮቲን የበለጸጉ ናቸው፦ ካሮት፣ ዱባና ስኳር ድንች። እንዲሁም አብዛኞቹ አታክልቶች ቫይታሚን ሲ አላቸው። በዚህም ኮላጅንን በመገንባት የቆዳ መገርጀፍን ይከላከላሉ። በቫይታሚን ሲ ከበለጸጉ ምግቦች ውስጥ ከብዙዎቹ ጥቂቶቹ ቀይ ቃሪያ፣ ቲማቲም እና ብሮኮሊ ተጠቃሽ ናቸው። ጤናማ ሆኖ ለመኖር፣ ወጣት መስሎ ለመቀጠል የተለያዩ አታክልቶችን ዘወትር መመገብ ይመከራል። ቢያንስ በቀን ሁለቴ የተለያዩ አታክልቶችን ልትመገቡ ይገባል። እንዲሁም ፍራፍሬዎችን ልታካትቱ ይገባል። በተጨማሪም ጭንቀትን አስወግዱ። የአካል ብቃት ስፖርት ስሩ። በቂ ፈሳሽ ውሰዱ፣ ማለትም በቂ ውሃ ጠጡ። ውሃ የቆዳ እርጥበትን ለመጠበቅ ቁልፍ ሚና ይጫወታል። የአልኮል ፍጆታችሁን ቀንሱ። ሲጋራ የሚያጨሱ ከሆነ ያቁሙ። ጭንቀትን ሙሉ ለሙሉ ያስወግዱ። ውድ የሶሊቲዩብ አድማጮቻችን፣ የእርጅና ምልክትን መከላከያ ዘዴዎች ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን፣ ከመጀመሪያ እስከ መጨረሻ ወዳችሁና ፈዳችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ለሶሊቲዩብ አዲስ የሆናችሁ ከዚህ በፊት ሶሊቲዩብን ለማታውቁ ሰብስክራይብ በማድረግ የደውል ምልክቱን እንድትጫኑት በታላቅ ትህትና እጠይቃለሁ። ሀሳብ አስተያየታችሁን በኮመንት ላይ አኖሩልን፣ ይደርሰናል። ይህም ቪዲዮ ከወደዳችሁት ላይክ በማድረግ ለሌሎችም እንዲደርስ ሼር አድርጉላቸው። በሌላ እጅግ ጠቃሚ መረጃ እስከምንገናኝ በያላችሁበት ቸር ቆዩን።